እግዚአብሔር ሰላምና ጸጋ ይብዛላችሁ ላለው በኢትዮጵያውያን ኤርትራውያን ወንድሞቼ እግዚአብሔር አምላክ የተመሰገነ ይሁን። በዚህ በ2016 በዚሁ በመስከረም ወር ደግሞ አንድን ስጦታ ይዤላችሁ መጥቻለሁ። በፍቅር መመላለስ የሚል የመጀመሪያ መጽሐፌ ነው። ይሄ መጽሐፍ መስከረም 27 ከቀኑ 10 ሰዓት በስካይላይት አዲሱ አዳራሽ ይመረቃል። ለዛ ምርቃት ደግሞ ሁላችሁንም ወገኖችን ለመጋበዝ በዚህ ስፍራ መጥቻለሁ። እና ይሄ መጽሐፍ ለሀገር እንደ ማህበረሰብ እንደ ክርስቶስ አካል እንደ ቤተሰብና እንደ ግለሰብ ትልቅ ፈውስ ያመጣል ብዬ ስለማምን ምንም አይነት የሃይማኖት ገደብ የለውም ለፍቅር። ስለዚህ ሁላችሁንም በዚህ ስፍራ ላይ ጋብዣለሁ። መስከረም 27 በ10 ሰዓት ስካይላይት አዲሱ አዳራሽ ላይ ሁላችንም እንደምንገናኝ አምናለሁ። ዘማሪዎች፣ ሰባኪዎች፣ እንደገና ፕሮፌሽናልስ እኔን የምትወዱኝ ምናልባት ደግሞ አንዳንድ ይሄ ድምጽ ሰምታችሁ ማታቆኝም ልትሆኑ ይችላላችሁ። ግብዣው የፍቅር ግብዣ ስለሆነ በፍቅር መመላለስ የሚል መጽሐፍ ነው የሚመረቀው። ስለዚህ መጽሐፍ ቅዱስ ደግሞ እንደሚናገር ከፍቅር በቀር በማንም እዳ አይኖርባችሁ እንደሚል ከፍቅር በቀር በማንም እዳ አይኖርብንም እና እግዚአብሔር ደግሞ አገራችንን በፍቅር ይባርክ። በዛን ቀን ደግሞ እንጸልያለን። ይሄንን የፍቅር በረከት ያዘን በፍቅር መመላለስ የሚለውን መጽሐፍ የዛን ቀን ሪሊዝ ይደረጋል። ስለዚህ ሁላችሁንም መስከረም 27 በ10 ሰዓት ላይ በስካይላይት ሆቴል አዲሱ አዳራሽ እንገናኝ እላለሁ። እግዚአብሔር ዘመናችሁን ይባርክ። በጣም ወዳችኋለሁ። ታንክ ዩ ሶ ማች።